ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች yosi ነኝ። ዛሬ የማሳያችሁ ቱቶሪያል ሴቲንግን በማስተካከል የኢንተርኔት ማንቀራፈፍን ችግር የሚፈቱ 3 ስቴፖችን ነው ማሳያችሁና ዛሬ እጅግ በጣም ምርጥ የሆነ ስቴፖች ናቸውና እጅግ በጣም ተወዳላችሁ። እነዚህ 3 ስቴፖች ሲታስተካክሉ ኢንተርኔታችሁ በጣም ስፒዱ ሃይ ይሆናል ማለት ነው። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ላይክ ማድረጉን አትርሱ። ቀጥታ ወደ ስቴፑ እንሄዳለን። ኦኬ ወደ ስቴፑ አሁን እንሄዳለን። የመጀመሪያ ስቴፕ ማለት ነው። አንደኛው ስቴፕ ባክግራውንድ አፕሊኬሽኖችን ኦፍ በማድረግ የኢንተርኔትን ስፒድ ኢምፕሩቭ የምናደርገው ስቴፕ ነው። ይሄ ደግሞ ኢምፕሩቭ የምናደርገው ስቴፕ ደግሞ ቀጥታ የት እንሄዳለን? ይሄ የምንጠቀመው ዊንዶው 10 ነው። ከዛ እዚህ ጋር መተን ስታርት ምሎ ነክተል እዚህ ጋር ሴቲንግ የምላለ ሴቲንግ ላይ ክሊክ እናደርጋለን። ሴቲንግ ላይ ክሊክ ስናደርግ ደግሞ ፕራይቬሲ የሚል እዚህ ጋር እናገኛለን። እዚህ ጋር ክሊክ ስናደርግ ፕራይቬሲ የሚላለ ፕራይቬሲ ላይ ክሊክ እናደርጋለን። ፕራይቬሲ ላይ ክሊክ ስናደርግ ደግሞ እንደዛ ነው ይከፍትልናል። ከዛ ወርታች ደግሞ እዚህ ጋር ስክሪን እቺን ወርታችን ጎትትና እንደዚህ እናመጣና እዚህ ጋር ባክግራውንድ አፕሊኬሽንስ የሚላለ ባክግራውንድ አፕሊኬሽን የሚላለ እዚህ ባክግራውንድ አፕሊኬሽን ላይ እዚህ ስንገባ ይሄን ያመጣልናል። ባክግራውንድ አፕሊኬሽን ይሄ አፕሊኬሽን ብዙ አፕሊኬሽን እኛ በማናውቀው መንገድ ራን እያደረገ ነው ማለት ነው። እኛ በማናውቀው መንገድ አፕሊኬሽኖችን ራን እያደረገ ነው ማለት ነው። እና እነዚህን ኦን የነበሩትን ኦፍ እናደርጋለን። እነዚህን ኦፍ ስናደርጋቸው ኢንተርኔት ስፒዳችንን ሃይ ይሆናል ማለት ነው። እነዚህ ባክግራውንድ አፕሊኬሽኖች ደግሞ እነዚህ ባክግራውንድ አፕሊኬሽኖችን ኦፍ በማድረግ የኛን የኢንተርኔት ስፒድን ሃይ ማድረግ ይቻላል ማለት ነው። ቀጥታ ማንፈልገው እዚህ ጋር ለምሳሌ እኛ ማንጠቀመውን እኛ ማስፈልገንን አሁን 3D ቪውወር ምን ማድረግልን ያንን ኦፍ እናደርጋለን። አላርመን ኦክሎክ የሚለውንም ይሄን ማስፈልገንን እና እነዚህን ኦፍ እናደርጋለን። ከፈለግን ደግሞ እዚህ ጋር ደግሞ አለችልኝ እዚህ ሁሉንም የማንፈልግ ከሆነ ይሄንን መተን እዚህ ጋር ኦን ነበረውን ኦፍ ማድረግ እንችላለን ማለት ነው። ኢንተርኔት ሼር እያደረጉ ነው እነዚህ ማለት ነው። ከኢንተርኔት ሼር እያደረጉ ነው። እኛ በማናውቀው መንገድ ኢንተርኔትን ሼር እያደረጉ ማለት ነው። እንደዚህ ኦፍ ካረግ ነው ምንም የኢንተርኔት ሼር አይኖርም ማለት ነው። ኢንተርኔት ስፒዳችን በጣም የሚያምር ስፒዱ አንደኛ ይሆናል ማለት ነው። እና ትልቅ ለውጥ ነው የምናገኘው። ስለዚህ ኢንተርኔት ስፒዳችን ስሎ የሚሆነው በጣም ለውጥ እናገኛለን ማለት ነው በኢንተርኔት ስፒዳችን ማለት ነው። አሁን ደግሞ ወደ ሁለተኛ ስቴፕ እናልፋለን። ሁለተኛው ስቴፕ ደግሞ ማለት ነው ሁለተኛ ስቴፕ እዚህ ታስክባሩ ላይ መተን እዚህ ሰርቪስ ብለን እንጽፋለን። ሰርቪስ ብለን ጽፍ እዚህ ጋር ሰርቪስ የሚል መጠለን ይሄን ሰርቪስ ክሊክ እናደርጋለን። ይሄን ሰርቪስ ክሊክ ስናደርግ ቀጥታ ወደዚህ ዊንዶው አፕዴት ምሎን እንፈልጋለን። ቀጥታ ወደዚህ ወርታች ወርደን እንደዚህ እንወርድና ወርታች ዊንዶው አፕዴት ምሎን እንፈልጋለን። እዚህ ጋር መተን ዊንዶው አፕዴት ይሄው እዚህ ጋር አገኘ ነው። ዊንዶው አፕዴት ምሎን ክሊክ እናደርጋለን። ደብል ክሊክ እናደርጋለን። ዊንዶው አፕዴት ደብል ክሊክ ስናደርግ አውቶማቲክ ላይ ነው ያለው። አሁን ለምሳሌ ይሄው ዲፎልት አውቶማቲክ ላይ ነው። አውቶማቲክ አፕዴት አድርግልኝ ነው። እኛ የምናደርገው ደግሞ ዊንዶውን አፕዴት እንዳደርግልን ነው። ዲሴብል ነው የምናደርገው። ምክንያቱም የኢንተርኔት ስፒድን የሚይዝልን ይሄ ነው ዋና ነገሮች ማለት ነው። ይሄንን ዲሴብል እናደርጋለን። እዚህ መተን ዲሴብል ብለን አፕላይ ዲሴብል ካልሆነ ደግሞ ኢንተርኔት ስፒድ እንዳይኖረው ያደርጋል ማለት ነው። እንዳይኖረው ስለማደርግ እኛ ደግሞ ዲሴብል እናደርገዋለን ማለት ነው። ደግሞ ወደ ሶስተኛ ስቴፕ ደግሞ ስናልፍ እዚህ ጋር ሶስተኛ ስቴፕ ደግሞ ኢንተርኔት የኢንተርኔት ባንድዊዙን አጀስት ማድረግ ነው ማለት ነው። የኢንተርኔትን ባንድዊዙን አጀስት ማድረግ ይሄን ደግሞ እንዴት የምናደርገው ነው? አሁንም እዚህ ጋር ታስክባሩ ለመተን ራን ብለን እንጽፋለን። ራን ብለን ጽፍ እዚህ ጋር ራን ብለን ጽፈን ክሊክ እናደርጋለን። ራን ብለን ክሊክ ስንጽፍ እዚህ ጋር ራን ብሎ የጻፍነው ቦታ ላይ gpedit.msc የሚላለ gpedit.msc የሚለውን ይሄንን ክሊክ እናደርጋለን። ኦኬ ላይ ወይ ደግሞ ከኪቦርዳችን ላይ ኤንተር ወይ ደግሞ ክሊክ እናደርጋለን። አሁን ክሊክ አድርገን ቀጥታ ክሊክ ስናደርግ እንደዛ አይነት ይከፍትልናል። ከዛ እዚህ ጋር መተን
ኮምፒውተር ኮንፊግሬሽን እንላለን። ኮምፒውተር ኮንፊግሬሽን ላይ ክሊክ እናደርጋለን። ኮምፒውተር ኮንፊግሬሽን ላይ ክሊክ ስናደርግ እዚህ ጋር 3 ይመጣል። ከዚህ ከ3 ውስጥ አድሚኒስትሬቲቭ ቴምፕሌት ብሎ ነው የምናገኘው። አድሚኒስትሬቲቭ ላይ ክሊክ እናደርጋለን። ክሊክ ስናደርግ አሁንም እንደዚህ ከፍትልለን። ከዛ እኛ ኔትወርክ የሚለው ነው ኔትወርክ ብሎ እንነካለን። ኔትወርክ ደብል ክሊክ እናደርጋለን። ኔትወርክ የሚለው ደብል ክሊክ ስናደርግ ደግሞ ቀጥታ እዚህ ታች በኩል ደግሞ እዚህ ጋር QoS ፓኬት ስኬጁል የሚላለ QoS ፓኬት ስኬጁል የሚላለ ይሄንን ደብል ክሊክ እናደርጋለን። እዚህ ጋር ደብል ክሊክ ስናደርግ ደግሞ እንደዚህ ከፍትልናል ማለት ነው። እዚህ ጋር ባንድ ዊዝ የሚላለ ሊሚት ባንድ ዊዝ የሚለውን ክሊክ እናደርጋለን። ደብል ክሊክ እናደርጋለን። ይሄው ደብል ክሊክ ስናደርግ ባይ ዲፎልት ኖት ኮንፊገር ነው ያለው። እኛ ኢኔብል ባንድ ዊዙን ሊሚት ያደረገው 80 ነው። 80 ያደረገው ይሄን 80 ላይ ያደረገውን ባንድ ዊዙን እኛ 0 እናደርገዋለን። ሊሚት ካደረገን በኋላ 0 እናደርጋለን። ይሄ ሼር ያደርግልን ብዙ ነገሮችን ሼር የሚያደርግልን ማለት ነው። 80% ላይ ነበረው እኛ 0% እናደርገዋለን ማለት ነው። 0% አድርገን አፕላይ ኦኬ ብለን እንወጣለን ማለት ነው። ይሄ እጅግ በጣም አሪፍ የሆነ 3 ስቴፖች ናቸው። ባክግራውንድ አፕሊኬሽንን ኦፍ ማድረግ ነው አንደኛው ስቴፕ። ሁለተኛ ስቴፕ ደግሞ ዊንዶ አፕዴትን ደግሞ ዲሴብል ማድረግ ነው። ሶስተኛ ደግሞ አጀስት ኢንተርኔት ኦፍ ባንድዊድዝ። ይህንን ስንጠቀም እጅግ በጣም የኢንተርኔት ስፒዳችን ሃይ ይሆናል ማለት ነው። የኔ የኢንተርኔት ስፒድ እጅግ በጣም ሃይ ነው ማለት ነው። ይህንን 3 ስቴፕ ከተጠቀምን እጅግ በጣም የኢንተርኔትን ስፒዳችንን ሃይ ይሆናል ማለት ነው። ስለተከታተላችሁ አመሰግናለሁ። ቴንክ ዩ። አዲስ ሆናችሁ ለዚህ ቻናል ሰብስክራይብ ማለትን አይርሱ።